أجي يعني شجع يعني لوجا أبغى أكفيك أدلين أكفيك إنجا أنتي دم يا مانش قال موتا قم لا قم عبرها زقم عليك يما يعني بمولو من أستنى قطعت كل جزي لونيال بانتا كل ما بد عينو يبقى عينيال أنتي ونتشنا ينك أشبت زيج باكش يا هندا من هاي كورونا جنن نندتر የበልጥ ጀነን እንዳረገ በቀኛ አርገ ግማታ በዛ ላይ ያፈስፋት በዚህ ጋር ሳምካት በዚህ ጋር ቁም ነገር መተውራ ነገር ሞት ነው ዘይርኩ ያይኖች ብርሃን ልቤን ቢያስጨንቀው ፍቀድልኝና አካልህን በአካዴ ውስጥ አሙቀ አገማችሁት ቤታችን መጀመሪያ ቦታውስ ባርዛፍ ለጋ ባርዛፍ ጨክጨክ ያረጋችሁ ግራችሁ ቀቡ አሸተታችሁት ውት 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 Wait up and don't go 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 Sony langide majang metin sedengo wait up አንቺ በጣም የምትወጂው ሰው በጦርነት ህይወቱ ቢያልፍ ምን ይሰማሻል? ጥሩ ስሜት ይሰማኛል። ማርካን አሻሻት ማርካን እቺ አንቺ በጣም የምትወጂው ሰው በጦርነት ህይወቱ ቢያልፍ እኮ ነው ያልኩሽ። ህይወት አይሰማኝም። ይኸውልሽ አንቺ በጣም የምትወጂው ሰው አለ። ያ ሰው በጦርነት ህይወቱ ቢያልፍ ጥሩ ነው መጥፎ ነው? መጥፎ ነው። መጥፎ ነው አይደለ? አዎ። አንቺ ምን ይሰማሻል እዛኔ? ምንም አይሰማኝም። ምንም አይሰማኝም። ክልል ምንድነው? ክፉ ሳይወሩ ይከለከላሉ። ተደመሰሰ ማለት ምን ማለት ነው? ተደመሰሰ እሱ እንትን ከዛም እሱ ከእንትን ልጁ ሳይ ለለፉት አራት ቀናት ከሄደ የነበረው የብልጽግና ፓርቲ የፌደራል ከፍተኛ አመራሮች ስልጠና ዛሬ መጠናቀቁን የፓርቲ ስልጠናው ከፍተኛ አመራሮች በተለያዩ በብቃት መወጣት ይችላል ያስተሳሰብ የስራ አፈጻጸም ስለሚባልና የአገልግሎት አቅምን ለማጎልበት የተዘጋጀ ነው። ከፍተኛ አመራሮቹ በስልጠናው ህዝቡ የጣለባቸውን ኃላፊነት በከፍተኛ ትጋትና ቁርጠኝነት እንደሚወጡ በተቀሙቻቸው የአገልጋይነት አመራሩ ተግባራዊ በማድረግና የህዝብን ልማት የሰላምና የመልካም አስተዳደር ጥያቄዎች በመመለስ ዜጎችን ሁለንተናዊ ብልጽግና እውን ለማድረግ ጠንክረው እንደሚሰሩ አረጋግጧል። ጸጋደር ከዘከዘች ካደች ነይ እጪ ተብለሻል እኮ እንደኔ ባለ ማነው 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 አጀርክም ወይ እንዴ ኧረ ሰዓት ነው እንዴ አንተ ገና ቆይ እኔ እኮ አንተን ነው የምጠብቅ ፀጉሬን ፈትቼ አንተን ነው የምጠብቅ ኧረ ገና አልጨረስኩም እንዴ እያነካካው ነው ገና እያነካካው ነው ጭራሽ አልጀመርክም ጭራሽ ውሃውንም የምታፈሰው እኮ ገንዘብ ይቆጥራል ከአባ አይደለም ቀጥለን ያመጣ ነው ቀጥታ ከአባ አይደለም ያመጣ ነው ገንዘብ ይቆጥራል ውጣልኝ ነው ውጣልኝ ያልኩ ቀጥም ለውጣ ውጣልኝ የዚህ ወር ስንት እንደከፈልኩ አታውቅም 5 ሳንቲም ስጠኝም እኮ 5 ሳንቲም የዚህ ወር ስንት እንደከፈልኩ ታውቃለህ አታውቅም
ደረሰኝ አለ እዛ። እይ ሄደ ማየት ትችላለህ። በወር አንዴ ስለታጠብክ ውሃ እየቆጠብክ እንዳይመስልህ የሚቆጥረውን እኔ የማውቀው የሞትክ ቶሎ ከጨረስኩ ደውልሻለሁ። በቃ እሺ ቻው። ትናንትና ማታም ሽቼ ገብቼ ምንል ትናንትና ማታም ሽቼ ገብቼ መያዛው መልሼ መልልኝማ በቃ አላማሽ ይሄ ነው አይደል? ትልቁ አላማሽ ይሄ ነው አይደል? እንደምታስበው አይደል ባባ? ይሄው የተመኘሽውን ነው የሚሰጥሽ። አዎ ሰማኔ ባ ብታይ ዳኒ እኮ ከሚስቱ ተጣለ። ኧረ እባክህ ምን ተፈጠረ? ምን ሆኖ ነው? እንደው ታውቃለህ ቤልሱሪና ያንን ግብዳት ሊከር ጫማ አድርጋ መጣች። ይሄ ታውቃለህ ቀጭናት እንዴት እንደደበረችው። ምንድነው ያደረግሽው አላት። ምንድነው የምትመስይው በእናትሽ ነ እንዴ ነው ባጃጅ ላይ ስኖ ትራክ እንትን ጋቢና የሚገጠም ማለት እንዴት ነው የምታደርጊው? እየሄድሻለ በቃ ተናደደ። እኔ ካንቺ ጋር ልሄድም ብሎ ጥላት አይደል? አይ እንደዛ ከሆነ እኔም አይመቸኝም። የእውነት ይደብራል። እኔ እንጃ አንተ ይመቻል? ማኔ አይመቸኝም። በጣም የሆነ እንትን ነው ይመስለኝ። ይቅርታ አድርግልኝና ሞኝ ነው ይመስለኝ። ኔኔ ቆንጆ ኔኔ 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 ናሽ እምትወደው ኳስ ተጫዋች ማን ነው? ቻምፒየንስ ሊግ ጎለስ። እምትወደው ሙዚቀኛስ? አስቴር አስቴር አወጥ እንዴ ናሽና ወይ። ወደፊት ማንን ነው ማግባት የምትፈልገው? ሚስቴር አስበለውት ልጅን በና ልክ አልሰራውም። እውነት አስበለውት ልጅን ትሽ ሪሌሽንሺፕ ውስጥ አልቃን የገባሁት በእውነት ልጅ አይደረግም። ሶሪ እሺ እሺ ቁርታ አድርጌላት። ዩል ፊክስ ሴቶች ዋ ናቸው ይረሳሉ። አዎ እኔ አበባ ይዤላት ሄዳ ስማ ናቆ ያውቅ እንዳዲስ ልጠይቀህ ተስማ። ወደፊት የምታገባው ማን? ቁጭ ማን ነው ማግባት የምትፈልገው? ማማ እሺ። ማለት የምትፈልጊው ነገር ማማይ፣ በመጨረሻ ማስተላለፍ የምትፈልጊው መልዕክት ማማ ትፈላት። ብዙ ሰው የምትለብሸው አለባበስ የራቁት ነው ይላሉ። የራቁት ሳይሆን የእርቃን ነው የሚባለው። የእርቃን ነው። እርቃኑም ቢሆን ተጋነነ፣ ምን ነው ሸፈን ብትል እያሉ ነው። አውቃለሁ እርቃኔን ደግሞ ብዙ ጊዜ አውቃለሁ፣ ሆነ ብዬ ነው ማድረገው። ግን ኦንሊ ጋድ ካን ጃጅ ሚ። ጋድም እኮ ቢጠየቅ ሸፈንፈን በይ ነው የሚለው። አዎ ግን ለእኔ እስካሁን ድረስ እንደዛ አላለኝም። እዛ ላይ ደግሞ ምን ይላሉ? ሀብታም ጋር ትሄዳለች ብለው የሚያሙሽ አሉ። አዎ ሀብታም ጋር ሄዳለው። መሄዱን ትሄጃለሽ? እተኛለው ግን ማለት ነው። ኦንሊ ጋድ ካን ጃጅ ሚ። ጋድም ቢሆን እኮ አትሂጂ ነው የሚለው እንጂ ሂጂ አይልም መቼም። አንዳንድ ሰዎች ነው ጨምረው ትንበላጠጫለሽ ሁላ ይሉኛል ማለት ነው። አሁን በላጠጣለሁ። ለምን? ኦንሊ ጋድ ካን ጃጅ ሚ። ግራ ገባው። ኦንሊ ጋድ ካን ጃጅ ሚ።
ቶሎ ቶሎ ግን ሰርተህ ጥረህ ግረህ ለምን አንድጋባ? መጣሩንማ እየጣርኩ ነው። መጋሩ ነው የከበደኝ። ትሰራለህ ትግራለህ ከባዱ ነው ወይ ደሞ እኔ ጥራለሁ አንቺ ጋሪ? አንቺ ጋሪ? አንተስ መቼ ማትለወጥ? አንቺ ነሽ እንጂ ማትለወጭ እንጂ አይናፋሩ ነሽ መተሽ አሁን ደሞ አይነህን ላፈራርሽ። አፈርብ ግረህ የምታመጣውን ገንዘብ አተናና አንቡላ እየጠጣህ ባጨርሰው ኑሮ የት እንደርሰ ነበር? ወይ ደሞ ነው ቆያለሁ በቃ አንቺ አግቢ አግቢ። የምር ግን እኔ እና ሷ ፍቅረኛዎች እንመስላለን? የምር አንመስልም እኮ በቃ እሷ ደህና ነገር አይመቻት መዝናናራቸው ሁሌ ቤት ውስጥ ቅቤዋን ተለድባ በቃ ሁለት እግር እኔን ካስያም የተቀደደ አድርጋ በቃ ወይ የእኔ ማር ፍቅር በጸባይ በጉልበት አንተ አመድ በጸባይ በጉልበት ንገረኝ። ከተበላይ ቀራለሁ ያው አድናቂ ነኝ። እሺ ኤቲኤምን ወስዶ ነበር አንተ እ እና ምን ፈልገህ ነበር የመጣው? እ አንተ ሌባ ካልሲን ስጠኝ፣ ካልሲን ብቻ ስጠኝ። ካልሲ ይሄ ነበር ካልሲ። እኮ ማን ነው እንደዚህ እንድትጠግብ ያደረገ? በጥፊ ነው የምልሽ። አዲስ ካልሲ ገዛለሁ፣ አንተ ነው የምትወስደው። እሺ አውስጠኝ ስ ካልሲ። አንድ ነው ያለው፣ አንድ ነው ያለው። ያው ያው ሪብስ ማም አንተ ውሃ ታውቃለህ? ሳሙና። እሺ እነሱ ሲደባለቁም እንደሚባለው እንጃ፣ ውሃ በሳሙና እጠቡ ማለት ዴኔ ሲያስጠላ። ላይፍ ኦፍ አቢል ላይፍ ኦፍ አቤል አንድ ቪዲዮ በለቀቀ ቁጥር ይሄ ሁሉ የሀብት ምንጭ ከየት ነው? ይሄ ሁሉ ገንዘብ የምታመጣው ከየት ነው የምትሉ ኢትዮጵያውያን ብላችሁ የምትጠይቁ ኢትዮጵያውያን፣ በወር አንዴ በአስራ አምስት ቀን አንዴ ዱባይ ሄዶ መዝናናት የሀብት ምንጭ ከየት ነው ተብሎ ያስጠይቃል እንዴ? በወር አንዴ በአስራ አምስት ቀን አንዴ ዱባይ ሄዶ ለመዝናናት የሀብት ምንጭ ያስፈልጋል እንዴ? ግፋ ቢል ከአስራ አምስት ሺህ ከሀያ ሺህ ዶላር ይበልጣል? አይበልጥም። እኔ ዱባይን ልክ አዲስ አበባ ውስጥ እንዳለ ሰፈር ነው መመላለስባት። አንዳንድ እንደውም ግፋ ሲል ካልደከመኝ በቀን አራቴ የሚሄድበት ጊዜ አለ። በቀን ሶስቴ ልበላ እሄዳለሁ። ኦብቪየስሊ በቀን አራቴ የሚሄድባቸው ጊዜያት ደግሞ መቅሰስ የሚበላባቸው ጊዜያት ናቸው። ኢትዮጵያውያን በዚህ ልክ ወርደናል እንዴ? አዝናለሁ። እኔ ከዚህ በኋላ ትዳር ምናምን የሚባል ነገር ውስጥ አልገባም። የምር ትዕለቱ እንዴ? አራው ልጅ ለምን ድንዝዝ ያለ ልጅ ነው ድንዝዝ ያለ አንቺ በይው በቃ ማለት አረ በጣም በቃ ካንቺ ጋር በጣም ብዙ አንድ የሚያረጋችሁ ነገር አለ። እውነት እንቺ መቼ ለስና በተጋባን በስድስተኛው ነው በሰባተኛው ቀን ይሁን ጠራራ ፀሐይ ነውና አይስክሪም ገዝቼ ሰጠሁት። እሺ ከዛ ፍቅር እኔ ያልሞቀ ነገር ብዙም እንደማይማቸኝ ያወቅሽ ምንድነው የቀዝቃዛ ነገር ከኔ ጋር መላየት ትፈልገሻል አለኝ። እና ታዲያ ምን ችግር አለ? አንቺ ራስሽ ያሞቀሽ አስጭም ነበር እንደ አይስክሪሙን ለዚህ እኮ ነው አንቺ ነገር ነው እያልኩሽ። 03 መብራት አጥፍተሃል? አጥፍተሃል? ሙሉ ለሙሉ አጥፍተሃል? አዎ አጥፋው። ለሳምንት ምን እንዳታበራላችሁ ትንሽ እናቃጥላችሁ እነሱን ደግሞ ገብቷል። ይሄ ሁሉ ቦታማ ኩላ እናበራ። ደግሞ ደወሉ በእናትህ። ጤና ይስጥልኝ መብራት ኃይል መልታዘዝ። አቻትጪ አትጩይ አትጩይ ጮታ ምን አባሽ ስጮሽ አትጩይ
እንዴ መብራት አፋ ይጥፋ እንዴ ላይጣፋ ነው ለዚህ ብለሽ ነው ከዛ ድረስ እዚህ ድረስ መደውዩ ይጥፋ እንዴ ኢትዮጵያ ውስጥ እኮ ነው የምንኖሪው ከለመሆኑ ከስንት ቀናችሁ ነው ሶስት ቀናችሁ እና በጣም ትንሽ እኮ ነው ሶስት ቀናዬን ነው ይኸውልሽ ስራ ትያዥ አትሳደቢ ስራ ትያዥ አሁን የት አካባቢ ነው የጠፋው ይሄ ሌላ ወሬ እንትን የት አካባቢ እንደጠፋ ንገሪኝ 07 እንዴ እናበራላችሁ ነበር መብራት እናበራላችሁ ነበር እስካሁን እኮ ለእናንተ መብራት ምን ይሰራላችኋል መብራት ምን ይሰራላችኋል እናንተ እንኳን ነገርሽኝሽ ለሰጠሽ መረጃ መሰግናለሁ አንተ ጭባ ለምን ነበርው ለ07 እስከ መተበረው መች ነበር አትባልኩ ሁለት ወር ይግዛት ባልኩ መብራት ካንተ ከቀር ጨርስምሽ አይወለሽ እናትዬ መብራት ምንም አይሰራላችሁ ምን ይሰራላችኋል እናንተ ሲጀምር አሁን አለብልፊ ዝም በይ በቃ ቀዳደ ምን ዋለች እንዴ አንተ ሰውዬ ግን ችግር ምንድን ነው ልታሳብደኝ ነው እንዴ እየሰራ በቃ በሰራቱ ስራ መሰራ ጎረ በሰራቱ ስራ እሺ ስማ አበራ ነገር ነው እንዴ ሲያስጠላ አላገ አላገባ ምን እኔ ምን አገባኝ እዚህ ውስጥ እኔ ምን አገባኝ እህ ምን አገባኛል የታይ እንጂ እንዴ ሄሎ ፈረዝና ያው አይ ጉድ ሙርቲ ዛለ ባክ ሰላም የቲክቶክ ቤተሰቦች ነው የሚባለው እሺ ባለፈው ፖስት ባረኩት ቪዲዮ ላዘናችሁ ሰዎች ይቅርታ መጠየቅ ፈልጋለሁና ይቅርታ እንደምቀጥለው አቀርባለሁ ጽፌዋለሁ ራሱ ስማ ምን ነው አንተ አያ ነኝ ሸክም ጫኑብኛል ኦ ያም ካለ ሌላም አለ አጥ በጣም ሊቀልዳለ በጣም በጣም ይሩታል ምን ይሩታል ቀል ይልቀል ብለ ቢለና ይሩታ ቀል መስሎታል እኔ ነኝ ነኝና አሶማታልም ባለፈው ክፍለ ጊዜ አላቀረባችሁ ልጆች ዛሬ ታቀርባላችሁ ፈጠን ብሎ እሺ አንድ ቁጥር ወደ ብላክ ቦርድ ዞር ብለሽ ስለ ማፍሪ ኮንዲሽን ሰዓት ላይ እኮ እንጥልሽ እስኪበጠስ ኡ ምን ያልሽ ክጮይ ምንም አታፍሪ በእሺ በቃ ወይ ምን አይነት ዋና ግቢ ግቢ በቃ እሺ ሰባ ቁጥር ምን ይያልዳል ሰውዬ ምንድን ነው የሚያሾካሹከ በማርከ ላይ ነው የምትቀልደው ይገባ እሺ ቀጣይ አራ ቁጥር ዛቱ ምን ጥያቄ አለ? አንተ እኮ 10 ከ10 ሁሌ እሺ 5 ቁጥር ሌላ መዝሙሮች እኮ አሉ እዚህ የትምህርት ቤት መዝሙሮች ከሃይማኖት ጋር ማይጋጩ እነሱ መዝበል ትችላለህ ይሄ ማን ቤት ነበር ይሄ ይሄኛው የነ ጌቱ ኦ ጌቱ I remember. Ah, I remember. I remember. እዚ ጭቃ ቤት የኖረ ስሙ ጌቱ. Oh my gosh. Donkey. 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 Oh, donkey. ስልክንጫት እነዚህ ስልክንጫቶች አሁንም አሉ? ታዲያ ከሰፈሩ የት ይድል? I remember, man. Ah.
መቱ ተቃቅ አረጁ አረጁ ጎበጡ ግን ላሽዬ ወዬ ወዬ የኔ አለ ወዬ ወዬ አገር ቤት ልሄድ ነው ደሞዜ የለኝም ወይ ሰርቫንቴ ወዬ ወዬ የኔ አለ ወዬ ወዬ እኔ ከጀየሻለሁ አትቀሪ የለኝም ወይ አልገባ ስላለ የኔ መሽሙንሙን መሄዴ ነው በቃ ጋሼ ደህና ሁን ባላየ ባልፍሽም ዝም በልም እኔ ኩራቴ ይዞኝ ነው ወንድ ልጅ መሆኔ ሰራተኛ ሆነሽ ብትገቢ ቤቴ እለምንሻለሁ ሆኜ ባለቤቴ አትረዳኝ ሞሺ ዘዴ ሳመጣ ያልታጠበ ካልሲ አስሬ ሳሰጣ አሁ ገባኝ በቃ ጥለሽኝ አትሂጂ አፍቅሮኛል ብለሽ አትለፋ ልጄ ስሜ ሰራተኛ እስካሁን ነበር አሁን ግን ብያለሁ ሰርቫንት ኖ ሞር ፍቅረዬ ወዬ ወዬ እኔ አለም ወዬ ወዬ አልጋውን አንጥፊና ልምጣ ተከትዬ ጋሽዬ ወዬ ወዬ ጋሽነት ወዬ ወዬ የቱና ያሳዩኛ የሶር ወንድነት ፍቅረዬ ዳጊ አቤት ዛሬ ደሞዝ ተቀብላለ አዎ ተቀብያለ ምንኛን ተቀብላለ አዎ ተቀብያለ ታቃለ ቸከሷን ዛሬ ቀጥሪያታ ካልተገናኘን ብላ በቃ ፍክቻለች ብኝውናል አይደል ካልተገናኘን ዛሬ ምናምን አለች ብኝ እና ይውናል አይደል ቀበረኝ በቃ ዳጊ እንዶ ነገር አድርገ በቃ እንዶ ነገር አድርገ ዳኒ ቀበረኝ በቃ ቀበረኝ ዳ ምንም አትበልኝ በቃ ቀበረኝ መለኔ ከኬታ አመጣለሁ እስቲ ካለኝ ልፈልግልህ አላውቅም በቃ እንዶ ነገር አድርገ ቀበረኝ እንዶ ነገር በቃ አንተ መላክ ታጣ እንዶ ነገር አድርገ ቀበረኝ ኬትሽ ኬት ልፈልግልህ ቆይ እስቲ ካለኝ ሊል እሺ እሺ ቀበረኝ በቃ እንዶ ነገር አድርገ እንዶ ነገር አድርገ ቀበረኝ አንተ እድለኛ ነህ እሺ አገኘውልህ 0911 በል ምን ቀበረኛ እንትን ነጋሽ ደገፉ የቀብር አስፈጻሚ ቀበረኛ አላልክም የነጋሽ ደገፉ የቀብር አስፈጻሚ ስልክ ቁጥር ነው በጣም ጥሩ አድርገው ነው የሚቀብሩት ነጋሽ ደጋፊ ደገፉ አህ ነጋሽ ደገፉ እደገፋለሁ ማን ያፈጨው ማን ነው በኔ ክላስ ያፈጨው ድምፁ ከዚህ ጋር ነው የመጣው ስለዚህ ዮሴፍ ነው ማለት አረ ሰር ነው አንተ ከ አንተ ከረገኝ አይቻለሁ ተነሳው እሺ በቃ ያገጤ ካሉ አንድ በተሳሳት አይን ያየ ማርከን ነው ዜሮ ማረግ ሰማኝ እሺ የመጀመሪያ ያቂ አበበ በሶ በላ አልበላ አልበላ ምንስ ይላል አይቷል አላየው አበበ እንጀራ ነው ይበላው 10 ማርክ ወረጅል እንጂ አረ ቲቸር አይኔ እዚህ ጋር ማነው ለማነው እዚህ ጋር ቆም ይመለፈልፍ ሁለተኛ ያቂ አበበ እንጀራ ቢበላ ኤፉ ቀይ ነው ነጭ ቀይ አይደለም ሰርገኛ ነው 20 ማርክ ወረጅል አረ ቲቸር እንጂ ቆም ለማን ነው የምለፈልፉ ሰማኛለ ኦቨርላፒንግ አንድ ዘቴ ብል ሁለተኛ እዚህ ክላስ እንዳለ ይሩት ናኖ ናኖ ነይ ናኖ ናኖ ነይ ካንቻለኝ ጉዳይ አንበሳው ገዳይ አንበሳው ገዳይ የራስ ጉዳይ አለች ረብረብ ወገባ ሊሰበር አልጋውን ስንገዛው ሽቦው ደህና ነበር አልጋውን ስትገዛው ሽቦው ደህና ነበር ማና የለኝ እኔን ወገቤ ሲሰበር የፓውደርሽ ብዛት አቷል ስፍር ልኬት ለሜካፕ የሚሆን ለአስፈጭልሽ ዱቄት ያደለው ባልማ ብዙማ ያወራ ግዛልኝ ማኔር ማክና ሲፎራ ማክና ሲፎራ ካሰኘሽው ማኔር ለምን አታገቤም የጅቡቲ ሹፌር አንተ ከተመቸህ እኔ ግዳይ ሰጠኝ የሹፌር ጓደኛ ስልክ ቁጥሩን ስጠኝ 09 ብለሽ 5 ጻፊና አራት ሽልክ ፈለው በዚህ ፈንጣጣና ጫፌን ብትነካው አንበሳው ገዳይ ሄጃ ቃጥራለው ለሴቶች ጉዳይ ድሮስ ምን አገባኝ ብትሆኛ መዳም ካንቺ ጋር ከምኖር እገባለው ገዳም አንበሳው ገዳይ አንበሳው ገዳይ የራስህ ጉዳይ ማን ነው ሰላም ጤና ይስጥልኝ የዛሬ 2 አመት አካባቢ የዚህ አንድ ግር ጫማ ጠፍቶብኝ ነበር በሽታ ደርሼበታለሁ እዚህ ግቢ ነው ጫማዬን መልሱ ሰውዬ ጤነኛ አይደለ ጤነኛ ነኝ እንጂ ለምን ጤነኛ እንዴ ልጅ ልጅ ቢለዩ አመት የማይቆዩ ነው ጫማ ከጫማ አትበል እሺ ሌባ ሁላ ሰውዬ ለምን አትሄድም ደብላችሁ ታጠኑት ሁለቱንም አንድ ላይ ያለው ሰው ባካቹ ምጥልልኝ እቁብ ደርሳብኝ ነው ባካቹ እንትቻላችሁ ባካቹ ነው ሰላም ሰላም
ባልሽ ሮቤርቶ ነኝ ከዜና መረቅ ስቱዲዮ። እንዴት አመሸሽ ክብርት ሚስቴ? እንደምን አመሸህ የኔ ባለ የልጆች አባት። እራት ሰርቼ እየጠበቅኩ ነው። ምንሼ ሁለት ሰዓት እየደረሰ ነው። ዜናዬን በምንበብ አድርጌ ከቻሳ። አያሳስብም፣ ይመችህ። እነ ማሙሽ እራት በልተው ደቀሱ ወይ? እራት በልተው ደቅሰዋል። አንተ አትመጣም ወይ? አፍጥነው። እራት ምንድን ነው? ዱባ ወጥ። አረ ላሽ ስጋ የለም ወይ? አረ ወፍ ስጋ ካልገዛ በቅንነት እንዳጠይቀኝ የግብረ ስጋ ግንኙነት። ይመችሽ። ይመናችህ። እሟ እሟ። አይ ላቭ ዩ አይ ላቭ ዩ ቱ ቱ ቱ። ባልሽ ሮቤርቶ ነኝ ከዜና መረቅ ስቱዲዮ። እንዴት አመሸሽ ክብርት ሚስቴ? Wait up and don't go.